ሰላም ጤና ይስጥልኝ የተከበራችሁ የፕራይም ሚዲያ ተከታታዮች ይህ አዲስ መንገድ ነው አዲስ መንገድ በሳምንት አንድ ቀን እየተዘጋጀ የሚቀርብላችሁ የውይይት መድረክ ሲሆን በዛሬው ዕለት አንድ እንግዳ ይዤላችሁ ቀርብ ያለው እንግዳዬ ጣሂር መሐመድ ይባላል የአማራ ብሔራዊ ንቅናቄ ወይም አብን የህዝብ ግንኙነት ኃላፊ ነው በወቅታዊ የሀገራችን ጉዳይ ላይ እንወያያለን እኔ ይህን ዝግጅት ያዘጋጀሁላችሁ ጆዋር አደም እባላለሁ መልካም ቆይታ አቶ ጣሂር ጥሪያችንን አክብሮ ስቱዲዮአችን ድረስ ለመጣ በመላው ስቱዲዮ እና በአጠቃላይ በአድማጭ ተመልካቾች ስም በጣም አመሰግናለሁ ለውይይታችን መጀመሪያ እንደሆነ እንግዲህ ምን ወያየው በወቅታዊ የሀገራችን ጉዳይ ላይ ነው ላለፉት 40 አመታት በኢትዮጵያ ፖለቲካ ስልጣን ውስጥ በኢትዮጵያ የፖለቲካ ሂደት ውስጥ ከፍተኛ አስተዋጽኦ በከፍተኛ ደረጃ ሲሳተፍ የነበረ TPLF የሚባል የፖለቲካ ድርጅት በትግራይ ክልል ውስጥ በሰፊው ይንቀሳቀስ የነበረ ድርጅት ላለፉት 27 አመታት ኢትዮጵያን በመንግስትነት ሲመራ ነበረ ከሁለት አመት በፊት ደግሞ ከስልጣን ተገልሎ በመቀሌ በትግራይ ክልል ተወስኖ ነበረ ከሳምንታት በፊት ህዝባዊ ወያኔ ሓርነት ትግራይ ወይም TPLF በሰሜን እስ መከላከያ ላይ ባደረገው ድንገተኛ ወረራ ዛሬ ላይ TPLF ኦልሞስት ከኢትዮጵያ ተወግዷል ወይም ደግሞ ተቀበረ የምንልበት ደረጃ ላይ ደርሰናል ብዙዎች ይሄንን ይላሉ የራስን ሐሳብ ተሰጠኛል እንደ ድርጅትም ሆነ እንደ አንድ ግለሰብ ወይም በአጠቃላይ እንደ አማራ ብሔራዊ ንቅናቄ ይሄንን አሁን እንዴ you know ያልኩን ሂደት እንዴት ተገመገማችሁት እንዴት ታስበዋለ አመሰግናለሁ ጆሃር እንግዲህ በኢትዮጵያ ፖለቲካ ውስጥ አንተም እንዳልከው ላለፉት 40 አመታት የማህበረ ፖለቲካው ሜዳ ላይ ስሙ ሲነሳ የኖረ ድርጅት ነው እኛ እንደ አማራ ብሔራዊ ንቅናቄ እንደ አማራ የፖለቲካ ድርጅት ወይም እንደ አማራ ተወላጅ ይህ ቡድን ከመነሻው አማራን በጥላትነት ፈርጆ በሪቶሪክ ደረጃ 40 አመት ወይም ስልጣን 83 ላይ 4 ኪሎ ቤተ መንግስት ከሚገባ ድረስ አማራን እንደ ጥላት ከሌሎች ህዝቦችም ጋር ከራሱ ከትግራይ ህዝብም ጋር ጥላት የማድረግ በጥላቻ ትርክት የጨቋይ ተጨቋይ ትርክቱን አምጥቶ ለኦሮሞም ህዝብ አማራ ጣላት ነው ለትግራይ ህዝብ አማራ ጣላት ነው ለሌሎች ኢትዮጵያን ብሔር ብሔረሰቦችም ጣላት አድርጎ ፈርጆ ከፍተኛ ሰባዊም ሌላም አይነት ጉዳት እንዲደርስብን እንደ ህዝብ መጥፎ አሻራ ያስቀመጠ ድርጅት ነው ከዚያም በኋላ አንተ በገለጽከው መሰረት ስልጣን ላይም ሆኖ ይህንን አስተሳሰቡን በስቴት ማሽነሪው አስደግፎ በመዋቅርና በሲስተሚክ ኤንድ ስትራክቸራል በሆነ መንገድ ይህ ጭቆና በመንግስትነት መዋቅር ውስጥ እንዲገባ አድርጎ ህዝባችን ሲጨቁን ኑሯል መጨረሻም ላይ እንግዲህ በተለይ በዋናነት የአማራና የኦሮሞ ህዝቦች ትብብር አድርገው ይህን ቡድን ከፌደራል መንግስቱ ስልጣን ማስወገድ ተችሏል ለዚህ ብዙ የኦሮሞ ወንድሞች ብዙ የአማራ ወጣቶች ዋጋ ከፍለዋል ይህ በታሪክም የሚነገር ነው ይህ ሁሉ ከሆነ በኋላ እንግዲህ ባሳለፍናቸው ሂደቶች መማር ያልቻለ ከትላንት ነው ችግሩ መውጣት ያልቻለ ኢቭን ኢፍ ለሌላው ህዝብ ይቅር ብሔርተኛ ከሆነ ለትግራይ ህዝብም ጭምር ያላሰበ ቢያስብ ትንሽ ኒው ብለድ የሆኑ ወጣቶችን ተክቶ አስተሳሰቡን አርሞ ቀሪው የትግራይ ቀሪው ግዜውን በርጅና ላይ ያሉ ሰዎች ናቸው ከቀሪው ኢትዮጵያውያን ጋር የትግራይ ህዝብ በሰላም እንዲኖር የሚችልበትን ሁኔታ ከመማቻቸት ይልቅ ሌላ ጥላቻና ቁርሾ እንዲሁም ዘላለማዊ ጥላትነት ሊጋብዝ የሚችል እንቅስቃሴ ሲያደርግ ቆየ ለገለጽከው በዚህ መንገድ ፍጻሜውን ያገኘ ነው በእኛ በኩል ከመቀበር አንጻር በመንግስት በኩል ቢደረጉ ብለን በጣም ፑሽ ስናረጋቸው የነበሩ ነገሮች ነበሩ እኛ እንደ አማራ ብሔራዊ ንቅናቄ አብን TPLF ወይም እኛ ተነግ እንለዋለን በአማርኛ የትግራይ ህዝብ ነጻነት ግንባር እንደማለት ነው TPLF የሚለውም ሆነ ህዋት የሚለው መጻረቃል እነሱ አማርኛ ሲያም ያላወጡለትም ለተመልካቾቻችን ግልጽ እንዲሆን ነው ተነግ እንደምንለው ምናገረው ከዛሬ 2 አመት በፊት ጎንደር ላይ በተደረገ የስራ አስፈጻሚ ስብሰባ ነው ይህ ቡድን በሽብርተኝነት እንዲፈረጅ የጠየቀው አብን ከዛሬ 2 አመት በፊት አሉ መግለጫዎቹ በቁጥርናም ልናወጣቸው እንችላለን ከዛሬ 5 ወር በፊት ቀደም ብሎ ደግሞ
በአርቲስታ ጫሉ እንዲሳ ሞት ግድያ ላይ ተንተርሶ ሲደረገ የነበረውን የጄኖሳይድ ጥሪ እንደምታስታውሰው ነውና ያን ተከትሎም ለደረሰው አማራዎች ላይ ያነጣጠረ ጥቃት እንዲደርስ በኦሮሞና በአማራ ህዝቦች መካከል የፖለቲካ ኤሊቶች መካከል አለመግባባቱ ይበልጥ እየሰፋ እንዲሄድ በየቦታው የሚጣዱት የጥላቻ ድስቶች እየሰፉ እንዲሄዱ በዚህ ቡድን ኦርኬስትሬት አድራጊነት ትላንት እንደተባለው ነው የሱ ሙዚቃ መጋበዝ በኦሮሞ ሚዲያዎች የሚከለከል ሰው ያዘኑ በማስመሰል ነፍጠኛን የገደለልን የኦሮሞ ህዝብ ጣና ግደል የሚል ቅስቀሳ አስደርገው ህዝባችን ላይ ያደረጋ ሲፈጥሩ የነበሩ ሰዎች ከዛ ክራይሲስ ማግስ በወጣ ነው መግለጫም የገለጽ ነው ነገር የዚህ ሁሉ የጥላቻ መነሻና መድረሻ የዚህ ሁሉ ግጭት ኦርኬስትሬት የሚያደርገው አካል ይህ ቡድን ነው። መንግስቴ ይህ ቡድን እስካላስተጋገሰ ድረስ የዜጎችን ሞትና መሳደድ መፈናቀልና አደጋ ማስቀረት አይቻልም። የንግድ ተቋማቱ ሁሉ ሊወረሱ ይገባል የሚል በግልጽ ዛሬ 5 ወር በፊት የዚህ ቡድን ምልክቶችና አጠቃላይ ስሙ ሳይቀር በሽብርተኝነት ተፈርጆ በወንጀል የሚያስጠይቅ እንዲሆን ቀደም ብለን ጥያቄ ስናቀርብ ነበር። ይህ እንግዲህ መንግስት በተለያዩ ምክንያቶች እኛን ጠይቃለን ለፖለቲካ ግሩፕ አድቮኬሲ ማድረግ ጫና ማሳደር ነው ከኛ የሚተበቀው። መንግስት ደግሞ ባቀማጣትም ከሁኔታዎች አንጻርም አጠቃላይ ለትግራይ ህዝብ ስነልቦና መጨነቅ ብለን እናያዘው ነገሮችን በፍጥነት ማድረግ አልቻለም። ይህ ነገር ተከሰተ በአሸባሪነት እንዲፈረጅ ጥያቄ ስትተቀርቡ ነበር። ሁለት ጥያቄ ልጥ። አንደኛ አንድን ድርጅት አሸባሪ የሚያስብሉ ክራይቴሪያዎች ሊኖሩ ይገባል አሉ። ምን ምን ክራይቴሪያዎች ነው እናንተ እንደ አብን በባርዳ ላይ በነበራችሁ የዛሬ 2 አመት ነው ያልከው በነበረው ጉባኤ ላይ የሚሆን ከዛ በኋላ ምን ምን ክራይቴሪያዎችን ያሟላል እነኚህ ሰዎች በሽብርተኛ ለመፈረጅ? ሁለተኛ በሽብርተኛ የመፈረጅ መብት ያለው ኢትዮጵያ ውስጥ ፓርላማው ነው። አንድ የፖለቲካ ድርጅት ስለጠየቀ ብቻ በሽብርተኛ አይፈረጁም ማለት ነውና ፓርላማውን ምናልባት በሌላ ሀገር እንደምናየው አንድን የፖለቲካ ድርጅት ሆነ ግለሰብ አላማ የፓርላማ አባሎች ላይ ላቢ አድርጎ ያ ጥያቄ በፓርላማ ውስጥ እንዲነሳና እነኚህ ሰዎች በሽብርተኛነት እንዲፈረጁ የሚደረግበትም አካሄድ አለ። ይሄንን አካሄድ አይደለም የተጠቀማችሁት እናንተ ሌሎች የፖለቲካ ድርጅቶች በሌላ ክልል የሚንቀሳቀሱትንም የፖለቲካ ድርጅቶች ላቢ አድርጋችሁ ወይም አሳምናችሁ ይሄ ብዙ ሰዎች ጥያቄ ነው። በአገር ውስጥም ሆነ በውጭ ሀገር ትህነግ በሽብርተኛ እንዲፈረጅ ብዙ እንትኖች ይጠይቃሉና እነኚህ ሁለቱን አንደኛ ክራይቴሪያዎቹ፣ ሁለተኛ የእናንተ ሽብርተኛች የመጠየቅ ያካሄድ መንገዱ ምን ያህል ትክክለኛ ነው? ኦኬ። በወቅቱ እንግዲህ እኛ ይህን ቡድን በሽብርተኝነት እንዲፈረጅ ስንጠይቅ ከመነሻው ነው የሚጀምረው። ነገሮችን በጣም ላለማስፋት ሞክራለሁ። ከመነሻው በ1967-19 ማንፌስቶ ላይ የአማራን እንደ ጠላትነት ይፈረጀ ምንም እንኳን አንዳንዴ የግራመር ጨዋታ ለማምጣት ይሞክራል እዚህ ላይ አይ የአማራን ገዥ መደብ ነው ያልነ አማራን አይደለም ምናምን የሚሉ ነገር ግን ፕራክቲካሊ ሜዳው ላይ ስትወርድ በዛ አማራ የሆነውን አካል ሊያስጠቃ የሚችል በጠላትነት የፈረጀ የፖለቲካ ኃይል ሲነሳም ትህነግ ብሎ ራሱን የሰየመ ስለ ኢትዮጵያ የሚባለው ቀሪው እንትን ለመደራደርም ሆነ ሰጥቶ ለመቀበል ዝግጁ ያልሆነ በተለያየ ግዚያቶች ስልጣን ከመያዙ በፊት በወልቃይት ጠገዴ አካባቢ የነበሩ የጅምላ መቃብሮች፣ በሸዋ አካባቢ ታጣቂዎችን ትጥቅ በማስፈታት በሚል የጅምላ መቃብሮች በርካቶችን ማስ ግሬቭ የተገኘባቸውን ወንጀሎች የፈጸመ ከዚያም በኋላ ስልጣን ላይ ከወጣ በኋላ በአርባ ጉጉ፣ ጉራ ፈርዳ በተለያዩ ቦታዎች ላይ ጉዳዩ የተፈጸመው በደቡብ ብሔር ተወላጆች በኦሮሞ ብሔር ተወላጆችም ለማስመሰል ጭምር ሙከራ እየተደረገ ነገር ግን በዋናነት የመንግስትን ስቴት ማሽነሪውን ይዞ ጉዳት ወይም ግድያ በዘር ማጥፋት ዘራቸውን አማራ የተባሉ ሰዎች ተመርጠው እንዲገደሉ ኦርኬስትሬት ሲያደርግ ነበር። ይሄ የምርጫ 97ን ተከትሎ ከዛ በኋላ ድምጻቸውን ለማሰማት የሞከሩ የኦሮሞ ልጆችን የአማራ ልጆችን መላው ኢትዮጵያውያንን እያሳደዱ መግደል ማጥፋት የደረሱበት እንዳይታወቅ ማድረግ እዛው ትግራይ ክልል የሚገኝ ባዶ 6 የሚባል ቦታ ላይ ምን ያህል ኢትዮጵያውያን ይሙቱ ይኑሩ በህይወት እንዳይታወቁ የተደረገበት በርካቶች እስር ቤት ገብተው የሞቱበት ምክንያት ሳይታወቅ እነ ፕሮፌሰር አስራትን ጀምረ በርካታ የኦሮሞ ታጋዮች በዚያው እንዲቀሩ የተደረገበትና ለመዘርዘር የሚያዳግቱ በርካታ ወንጀሎችን የፈጸመ መሆኑን በመለየት ከዚያ ቀጥሎ ደግሞ የሎው ፕሮሲጀሮችን ደግሞ ምን ምን ሲሆን ነው እንደ ተቋሚ ኢንቲቲ የሆነ ትህነግ የሚባለው ቡድን መንግስት ነበር ነፃ አውጪ ሆኖ ቆይቷል ለዛ መንግስት ነበር ከዚያ በኋላ ወደ መቀሌ ሄዷል ከዛ ከሄደ በኋላ ደግሞ ኦርኬስትሬት ያደረገ በአሺሽ ዙውር የደቡብ ሱዳን ኮሪደሮችን በመጠቀም
በዚህ አሁን በወልቃይት ሁመራ በኩል የታዙ የሱዳን ኮሪደሮችን በመጠቀም በመሳሪያ ዘውውር ያደንዛጅ ዘውውር አው አሁን ይሄ የተረጋገጠው ደግሞ አሁንም ሲያዝ ደግሞ ሁመራ ለሚገኙ መጋዘኖች እንደምታያቸው እነዚህ ሁሉ ነገሮች በወቅቱ ይደረጉ እንደነበር መረጃዎች አሉና እነዚህ ነገሮች አርቲኩሌት አድርገን ጠይቀናል። ጥሩ ነገር ያነሳው ሎቢ የተደረገበት በወቅቱኛ ይህ እንግዲህ ብልጽግና እንኳን አልተመሰረተም ያን ወቅት ኢህአዲግ የሚባለው የአራት ድርጅት ምለት ባለበትና እነዚህ ሰዎች ይህንን ቡድን አስወጥተው በዚህ መንገድ ተጠያቂ አድርገው ኢትዮጵያን ማስቀጠል እንግዲህ በዛን ወቅት ላለው መንግስት የማድረግ ከባድ ነበር። እንደተባለው ፕራክቲካል መሬት ላይ ለማውረድ በእኛ በኩል ሎቢስቶችን የመጠቀም ሌሎች አካላትን በዚህ ጉዳይ ላይ ጆይን አድርገው ይህን ቡድን እንትን ለማድረግ አስቸጋሪ ነበር በወቅቱ። ሐሳቡ የኛ ብቻ ሆኖ እንዲቀር ያደረገው አንዳንዶች በወቅቱ በህዋት ጣላትነት ብንስማማም በመጥፋቱ ላይ ግን ዛሬም ላይ እንደምናየው ካንዳንድ የኦሮሞ አክቲቪስቶችም ከተለያዩ ካማራው ምናምን ልታገኝ ትችላለህ። ትላንት መበደሉን መጨቆኑን በህዝብ ትግል መውረዱን ሁሉ እየተቀበሉ ታክቲካል አላይ ለመሆን ግን የትህነግን መጥፋት የማይፈልጉ አካላት በብዛት ይገኛሉ እዚህ ሀገር ላይ። ኢቭን ኢፋውን በጦርነት አሸንፏት መላ ኢትዮጵያን ህዝብ ተሸንፋ አስከምት ድረስ አላይ ለማድረግ ይቸግር ነበርና ይሄ ሐሳብ የብድ ሐሳቡ ሊመስል ነበር በወቅቱ ጆይን የሚያደርገው ሰው ብዛም አይገኝም። በተቻለ መጠን ግን በእኛ ስኮፕ ለህዝባችን እንግዲህ በማሳወቅ እኛን ለሚከታተሉን ፖለቲካል ኤሊትስ ወይም ሳይለንት ማጆሪቲ አጠቃላይ ለህዝባችንም ግን የዚህን ቡድን አጠቃላይ ቁመናና ባህሪ እንዲረዳ በማድረግ ዙሪያ ግን በደንብ ሰርተንበታል። ይሄም ተሳክቶልን ህዝባችን ለትግል ለማነሳሻነት ተጠቅመንበታል። በሌላ በኩል ቅድም አንተም ያነሳው በኢትዮጵያ ውስጥ በተለይ ዩኖ ከለውጡ በፊትም በስልጣን ላይ ያሉ ማሁን ከበደኑና አርባጉጉ በአማራው ላይ ጭፍጨፋ ተደረገ ነው ብዙ የአማራ አክቲቪስቶችን ብዙ ሲወራ እንሰማ ነበር በተለያዩ ሚዲያዎች እንሰማ ነበር። ባለፈው 2 አመት ውስጥ ከለውጥ ወዲህ በከፍተኛ ደረጃ በእናንተ ድርጅት ሲነገር እንሰማለን። በኦሮሚያ ውስጥ በቤንሻንጉል በደቡብ ጉራ ፈርዳን አንስተዋል እና በአንዳንድ አካባቢ በኗሪው ላይ በአማራ ኗሪው ላይ ትልቅ የሆነ በደል ሲፈጸም ነበር እስከ መፈናቀል ሁሉ ሲደርስ ነበር። ምን ያህል አብን ያምናል ከዚህ ሁሉ በአማራው ላይ ሲደረግ ከነበረው በደል ጀርባ ትህነክ ወይም ደግሞ ህዝባዊ ወያኔ ሀርነት ትግራይ አለ? መንግስት አሁን ስልጣን ላይ ያለው መንግስትም ሆነ ብዙዎቹ በቀና መለካከት የሚያዩን በኦሮሚያ ውስጥ ያሉ የኦሮሚያ ሚዲያዎች ነው አክቲቪስቶች ይሄ አንድ ነገር ሲደረግ ይሄማ ወያኔ ከጀርባው አለ ይላሉ እንሰማለን። መንግስትም ይሄንን ይናገራል ማለት ነውና ይሄንን የአብን እንደ አንድ የፖለቲካ ድርጅት የራሱ የሆነ ስትራክቸር የራሱ የሆነ ደጋፊ ሶሻል ቤዝ እንዳለው ድርጅት ይሄንን ምን ያህል ታምኑበታላችሁ ትህነክ ከዚህ ጀርባ መኖሩንና ለአማራው ህዝብ ለእናንተ ለሚከተላችሁ ለሚያደምጣችሁ ምን ያህል ትናገራላችሁ ይሄንን እውነት? ቢኮዝ ሄዶ ሄዶ ማንንም ሰው እኛም እንደ ሚዲያም እኔም እንደ አንድ ማንንም ሰው ኢትዮጵያ ቀና መለካከት ያለው እዚህ ሀገር ዜጋ የሚፈልገው በኢትዮጵያ ውስጥ ባሉ ብሔረሰቦች መካከል በተለይ በሁለቱ ትልልቅ ብሔረሰቦች መካከል ሰላም እንዲኖር ነው፣ ችግሮችን በሰላም መፍታት እንዲቻል ነው። የዛሬ 40 ዓመት ያለሉ ነገሮችን ነው ባለፈው 2 ዓመት እያየን የመጣ ነው። የዛሬ 30 ዓመት ያልነበሩ ነገሮችን ነው እያየን የመጣ ነው ማለት ነውና ምን ያህል ድርጅታችሁ ይሄን ድርጅቶ ለህዝብ ሲናገስ ያስተምር ነበር? እንግዲህ የተለያየ መልክ አለው። እንግዲህ ይህ ቡድን በስልጣን ላይ ማዕከላዊ መንግስቱን ይዞ ቢመራበት በነበረው ሰዓት ዲሁላችንም በተማሪነታችን በምን ከጠበንጃ ጋራ አንገት ላንገት ተናንቀን ጉዳት እየደረሰበት ብዙ ኢትዮጵያን ወጣቶች ይሄን ቡድን ታግለነዋልኝ ታግለንም ነው ያሸነፍነው ወደታችም ሲወርድ አሁንም እስከ መጨረሻው ድረስ ፍጻሜው ሲደርስ በግልጽ መንግስቱ ነው ሲሰራቸው የነበሩ ነገሮች እንዳሉ ሆኖ ማታገያ ማደረካቸው ቡድን ለማስወገድ ሰራህበትም ከስልጣን ከለቀቀ በኋላ ግን የፌደራል መንግስቱ ስልጣን ከለቀቀ በኋላ ያለው ኔትወርክ ተጠቅሞ በደቡብም በኦሮሚያም በመላው ኢትዮጵያን ግጭቶችን ለማባባስ ወይም ስፖንሰር አድርጎ በዛ መልኩ በኤጀንቶቹ አማካይነት ስራ ለመስራት እንቅስቀሳ የማድረጉን ነገር መቀበል sometimes እንደ እንትን ታይቷልኝ ይሁን በቃ አለ አይደለ ብሌም ሺፍቲንግ መንግስት ሽግ የማስከበር እንትን አቅም ሲያጥረው ወይም የደካማ መንግስት ባህሪ ሲኖረው ምናምን ያን መከረኛ ነው የቲፒኤልኤፍ ቡድን ምክንያት ያደረገ እስከመች ነው የሚዘልቀው የሚል ከባድ የሆነ ክርክር በፖለቲካ ሜዳ ላይ ይታይ ነበር። በእኛ በኩል ግን መንግስት
ሁሉም ነገሮችን ወደዛም ስለወሰደም ስላልወሰደም ሳይሆን ነገሮች በልካቸው ሲታዩ ወዴት ያመራሉ ኢንቨስቲጌት ኮ ይደረጋል ሁሉም ነገር ከዚህ አንጻር ቀድም እንዳልኩ ገና ከጅምሩ ወደ መቀሌ ሲሸሽ በህግ እንዲጠየቅም ፈልግ ነበር ያንንም ማድረግ ወቅቱ ለመንግስት እንግዲህ ሰሞኑን በፓርላማም እንደሰማ ነው ብዙ የማይቻሉ ነገሮች ነበሩ ከዚያም በኋላ በብርካታ ቦታዎች ላይ ግድያዎች መፈናቀሎች ሲደርሱ የኛን መግለጫዎች ሞኒተር ታረጋቸው ከሆነ እና በትክክል ካየው ሂደን የወንጀሎችን ዝርዝር ሂደት መንግስት ህግ የማስከበር እንቅስቃሴውን ማጠናከር እንዳለበት ፍናምን ሁሉ አደረ ያልነ ያም ቡድን ግን ላንዴና ለመጨረሻ ጊዜ ህሉን ነው ማሳጠር እንደሚያስፈልግ ግን ደጋግመን ተናግረናል ይሄ ለታሪክ ይቀመጥ ዘንድ አለ በተለያዩ ሚዲያዎች ላይ ያደረግናቸው ንግግሮች አሉ ተሰንደው ማለት ነው እንዲያውም በተለይ ባለፈው 2012 ሚያዝያ በኮቪድ ምክንያት ምርጫው መራዘም ጋር ተያይዞ ቦልድ የኛ አቋም የወጣበት ትልቁ ነገር አለ ኦኬ ያበይ ጉዳይ ባየነው መልኩ ተባብሶ ነበር ጂኦፖለቲክሱ አደገኛ አጣብቂኝ ውስጥ ከተዋል ይህ በሽታ አሁን እንዳለው ሁኔታ የመላመድ ራስን የመጠብቅ ሁኔታውም አስጊ ነበር ሁላችንም ስለነበር ያጭር ጊዜ ታሪክ ስለነበር በዚህ ሁኔታ ላይ ምርጫ ማድረግ ከባድ እንደሆነ አጠቃላይ ከሀገሪቱ ችግር ጋር ተያይዞ ከባድ የሆነ ሲመጣ አብን ታሪካዊ ውሳኔ ነው የወሰነው አየነው በፌዴሬሽን ምክር ቤት በህገ መንግስት አጣሪ ጉባኤው አጠቃላይ ህገ መንግስቱስ ምርጫ ስለማራዝ ምን ይላል ከሚለው የህግ ትንታኔ ባሻገር እኛ ፖለቲካው ላይ ነበር ያተኮርነው እነማናቸው ሽግግር መንግስት የሚሉት እነማናቸው ባላደራ የሚሉት ማን ከማን ጋር ነው ኮአሊሽን ያለው ምን ማድረግ ነው የሚፈልጉት የህዝባችን መጻይድልስ ምን ይሆናልኝ እውን የሽግግር መንግስት ቢመሰረት የምንለው ህዝብ ተጠቃሚ ይሆናል ወይ ኮዙን ያዝንለት ደካማ መንግስት ነው የሚወልደው ያ ደካማ መንግስት ደግሞ በአማራ ጥላቻ የኢትዮጵያን ህዝቦች በአግባቡ ማገልገል የማይችል መሆኑ የስልጣን ጥመኛ መሆኑን መረዳት ብቻም ሳይሆን ህግ ለማስከበር ፍላጎት እንኳን ቢኖረው ደካማ መንግስት ነው የሚመጣው የሽግግር መንግስት ማለት ነው ይሄን ውሳኔ ስንወስን የኃይል አሰላለፉን ስናይ በጣም በሩቁ ተጠንቀቀን የታገልነው ቡድን ቢኖር ቲፒኤልኤፍ እና የሱን አጀንዳ የገዙ ሰዎች ነው ከዚህ በላይ ለህዝባችን ምናስተምርበት ታሪካዊ አጋጣሚ አልነበረም ዋነኛው ጉዳይ ግን መንግስት ምርጫውን ሲያራዝም መሰረታዊ የሚባሉ ቁም ነገሮችን እየሰራ እንዲቆይ ግን ጠይቀናል የኢትዮጵያ ችግር ዴሊበሬቲቭ በሆነ ዲሞክራሲ ነው መፈታት ያለበት ኤሌክቶራል ዲሞክራሲ ብቻ አይፈታውም ብለን እናምናለን ምን ማለት ነው ታብራራው ዴሊበሬቲቭ ዲሞክራሲ ኤሌክቶራል ዲሞክራሲ ዴሊበሬቲቭ ዲሞክራሲ ማለት ከእንግዲህ ምርጫ እንደ ዲሞክራሲ መገለጫ ነው አይደል ምርጫ ይደረጋል በሆነ አካባቢ ላይ ምርጫ ይደረጋል አብነን የሚመርጠው አብነን ይመርጣል እና ምናምን ፓርላማ ይተሰባስበት ይገባል የዚች ሀገር ችግር ግን ቢዮንድ ኤሌክሽን ነው ተሰባስበን በመርጫ ጉዳይ ካርድ የተሰጠነን ያህል ካርድ ይዘን መግባታችን ሳይሆን ከምርጫ ባሻገር የሚያስፈልጉ የናሽናል ዲያሎግ እና ሪኮንሲሊየሽን ጉዳዮች ይኖራሉ በዚህ ሀገር ላይ የህገ መንግስቱን የሚነኩ ጉዳዮች ይኖራሉ የጋራ አማካይ የሚባለው ማለትም አንድ ምጥል ትርክት አሸናፊ የማይሆንበትን የፖለቲካ ሁኔታ መፍጠር ነው ይሄ አማራን ብቻውን ተጠቃሚ የሚያደርግ ኦሮሞን ብቻውን ተጠቃሚ የሚያደርግ አይ ትግሬውን በጣም ቺስት የሚያደርግ ምናምን አይነት አከሄድ በፖለቲካ ዝም ብለህ አጭር ኳልኩሌሽን ከወሰድከው እንደዛ አይነት አጋጣሚ ሊያጋጥም ይችላል በቃ ኦሮሞና አማራ ማጆሪቲ ነን ብለው ሌላውን ኢትዮጵያ ጉዳይ ብለው ፓርላማ ላይ በሚያገኙት 50 ፕላስ ወንበር የፈለጉትን ውሳኔ ሊወስኑ በነጥል ካየው ሊደረግ ይችላል እንደዛ ግን ሁሉንም ኢትዮጵያ አስማምቶ እስከመቼ ያስቀጥላል ይሄ ነገር የሚለውን አስበንበት ይሄ ምርጫ ይራዘም ሁለት አመትም ይቆይ ግድ የለም ነገር ግን ምርጫው እስኪራዘም ድረስ እነዚህ ነገሮች ይደረጉ ይህ ኃይል በተለይ የተህነግ ኃይል በዚህ መራዘም ምክንያት ስፔሻሊኛ ከመንቆምበት የፖለቲካ አቋም አንጻር ታሳቢ አድርጎ ህዝባችንን በተለያየ ቦታ ላይ ያለውን ሆስቴጅ እንደ ሆስቴጅ ይዝብናል ስለዚህ ልዩ ጥበቃና ሁኔታ በሚያስፈልጋቸው ቦታዎች ላይ መንግስት ንቃቄ ያድርግ ብለን በመግለጫዎችም ገልጸናል ባክዶር በተደረጉ ውይይቶችም የብልጽግና ከፍተኛ አመራሮችን ነግረናቸዋል ይሄ ነገር አደጋ ሊፈጥር ይችላል ስለዚህ ቀድሞ በሌሎች ክልሎች የሚኖሩ አማራዎችን በወሰን አካባቢ የሚኖሩ አማራዎችን በሆነ አካባቢ ጉዳት ቢያደርስ የፖለቲካ ጨዋታ ይፈጥራል ብሎ የሚያስቡት ቦታ ላይ ጉዳት ሊያደርስ ስለሚችል ቅድመ ጥንቃቄ ይደረግ ብለናል የሁለት ታሪክ አጋጣሚ የብልጽግና ከፍተኛ አመራሮችም የሚያቃሉ በርካታ ኢትዮጵያውያንም የሚያቃሉ በመግለጫችን ላይ ደግሞ ብሪፍ ስላደረግ ነው ማለት ነው ምርጫ በሚመለከት ያነሳው ነገር ከመርጫ በፊት የነው ብዙ መደረግ ያለባቸው ነገሮች እንዳሉ ብዙ ሰዎች ይናገራሉ ጠቅላይ ሚኒስትሩ ከተለያዩ ከሁሉም የፖለቲካ ፓርቲ መሪዎች ጋር ባደረገው ንግግር
ውይይት አድርገው ነበር ውስጡ መኖር በሚዲያ ላይ እየተከታተልኩት ይሄንን አስመልክቶ ያስቀመጡት ነጥብ ሁሉንም ችግሮች እስክንፈታ መጠበቅ የለብንም ምንም ሙሉ ነገር የለም እኛ ኢትዮጵያ ይቅር ሌላው አደጉ የሚባሉትም ሀገሮች ሁሉ ነገር አርጋ ባልጋ ተደርጎላቸው አይደለም ምርጫ ያደረጉትና በምርጫ ነገሮችን እያስተካከልን እንሄዳለን የሚል ነገር ነው ያነሱት ህገ መንግስቱን በሚመለከትም የተናገሩት ነገር አለ ስላነሳህ ነው አንተ ያንንም በሚመለከት የተናገሩት ነገር ህገ መንግስቱን መቀየር የሚችል አቅም ያለው የህዝብ ተወካዮች ምክር ቤት ነው በፖለቲካ ፓርቲዎች ስምምነት የሚሆን ነገር አይደለም የሚል አንስተዋል እና ይሄንን በሚመለከት ምን አሳባለ? በጣም ጥሩ ነው። እኔ ቀድም ካልኩ ሐሳብ ጋር ላገናኝ ለጠቅላይ ሚኒስትሩን ሐሳብ ልክ ነው። ሁሉ ነገር ጥንቅቅ አድርጌ ጨርሼ ነው ድምርጫ ምገባ ብለ አትገባም። ሂደት አለው ፕሮሲጀር ፕሮግረስ ይፈልጋል ሁሉም ነገር የዲሞክራሲ ለመምዱም ካልቸራሊ የኛም የባህላዊ ህይወት ሁሉም ይፈልጉ ነገሮች አሉ። ፖለቲካው ላይ ብቻ አይደለም ነገሮቹ የተስተካከሉ ምድት እዚህ ሀገር ላይ ቀድም ያልኩን ኮንሴፕት ግን እዚህ ጋር ሳገናኝልህ አንዳንድ ሰዎች ምርጫ የነገሮቹ መነሻና መድረሻ አድርገው ደግሞ ፍጹም በዛ ኤክስትሪም የሚያይም ሰዎች ስላሉ ነውኛ በቃ ኢትዮጵያ ውስጥ ዲሞክራሲ መኖሩ የሚረጋገጠው የህዝቦች ሰላምና ደህንነት የሚጠበቀው ምናምን ምርጫ ተደርጎ ትክክለኛ ምናምን አንደኛ ትክክለኛ ምርጫ ለማድረግስ ሂደቱ በትክክል መታየት የለበትም የሚለው መሐል ለማስገባት ነውኛ ብቻኛ መውጫ መንገድ አይደለም ፕራይም ሚኒስተሩም እንዳሉት ደግሞ ምርጫውን ሁሉ ነገር ደግሞ ጥንቅቅ አድርጎ በመጨረስም አይደለም እኛ መሐል ላይ ነው ያለነው መደረግ አለበት ምርጫ ቢያንስ እንኳን ህገ መንግስቱን ለማሻሻል ትክክለኛ ወኪል የተባሉ ሰዎች በአንጻራዊነት ወደ ህዝብ ተወካዮች ምክር ቤት መግባት አለባቸው ብላ ብላ እነዚህ ነገሮች አንዘነጋቸው የነገሮች መነሻና መድረሻ አድርጎ ማሰቡንም ነገሮች ጥንቅቅ ብሎ እስከመጨረሻ ማለቅ አለባቸው የሚለውንም ሁለቱንም ስለማንቀበል ነውኛ ከዛ በላይ የሚያስፈልጉ ንግግሮች ውይይቶች ያስፈልጋሉ ነው በኋላነት የህገ መንግስቱን መሻሻል ጉዳዮች እንደዚህ አይነት ሂደቶች መጀመር ሚኒመም ህገ መንግስቱን በተራዘመው ምርጫ ባለችው አጭር ጊዜ ውስጥ አድርጎ ከመጨረስ ይልቅ አንዳንድ ሂደቶች መጀመር ባስፈላጊነቱ ላይ መተማመን ሪሊ የኢትዮጵያ ይሄ ኮንስቲቲዩሽናል አሜንድመንትና የሚባሉ ነገሮች ላይ ነው ህግ ባለሙያ አይደለሁም ግን ተቀዶ ይጣለም ሚላለ ያለ ብዙ ገዢው ፓርቲ ይናገር ነበር ኢህአዴግ እኔ እስካሁን ድረስ እንግዲህ እንዳብን ህገ መንግስቱ ላይ በጣም ጥናት ማስጠንተን በጣም እንተን ያላቀው እዚህ ቻገር መነሻ ችግሩ ይሄ ህገ መንግስት ነው መሻሻል አለበት ነው እንዴ መሻሻል አለበት ስንል ግን ተቀዶ ይጣል የሚል ሐሳብ ግን አውጥተን አንላቅም ካፋችንም ወይም እንዴት አቋምም የለንም መጠናት አለበት ችግር ያለባቸው ነገሮች መፈተሽ አለባቸው ካማራ ኢንተረስት አንጻር ብቻ አይደለም ከኢትዮጵያ ኢንተረስት አንጻር ዛሬ አማራው በሚመቸው መንገድ ቢሻሻል ነገ ኦሮሞ በሚመቸው ነገር ይመጣል ከነገ ወዲያ ደቡብ የሚመቸው ስለዚህ ሁሉንም የሚመች ባንጻራዊነት ተደርጎ ህገ መንግስቱ መፈተሽ ያለበት የህዝብና ቤት ቆጠራን በዛው መልኩ መታየት አለበት የሚል አጠቃላይ ሐሳብ ነበርን የምርጫ መራዘሙ ስናይ ጠቅላይ ሚኒስትሩ ካሉት አንጻር እኔም ሙሉ ፕሮግራም በሚዲያ ተከታተየዋለሁ ውይይቱ ላይ ተገኘው ግን በጎ ነገሮች አሉት እንግዲህ የማድረግ አቅማችን ነው የሚመዘነው እንግዲህ ሁላችንም ሰላማዊ ዲሞክራሲያዊ የኢትዮጵያ የመረጠውን መንግስት ተቀብሎ ለመሄድና ተጋግዞ ለመስራት እች ሀገር ተለዋጭ ሀገር የለችንም ባለችን ሀገር ላይ ተደማምጦና ተመካክሮ ለውጥ ለማምጣት የኛም በጣም ፍላጎታችን ነው ማለት እኔ ከዚህ በፊት በሚዲያም ስንናገረው ነበር ይህ ቡድን የትህነግ ቡድን ኃላፊነት ስለማይሰማው የዛሬ 45 አመት የኛ አይነት ወጣቶች ይያሉና ቦይ ሰባት አንድን ህዝብ እንደጠላት ፈርጀው መጨረሻውን እዚህ ጋር አደረሱት የትግራይ ህዝብን ህልውናም የራሳቸውን ህልውና እኛ አርቆ ባለማየት ዛሬ ላይ የሆነን ህዝብና የሆነን አካል ጠላት ብለን መነሳት አንፈልግም ነገሮች ሲቀያየሩ ያነዳ ለህዝባችን ለኛ ስለሚተርፍ ማለት ነው ዛሬ ላይም ያ ቡድን በሰራው ስህተት የትግራዋይ ወገኖቻችን የማይሳተፉበት የፖለቲካ ስርዓት እዚህ ሀገር ላይ መፈጠር የለበትም ያን የመፍጠር ፍላጎት ያለው አካል ካለ እኛ እንታገለዋለን መኖር አለባቸው የፖለቲካ ሜዳ ላይ ማንንም በኩልነት ለነገ ቁርሾ ሊሆን የሚችል ነገር የፖለቲካ ሜዳው ላይ መተው የለበትም ነው በኋላነት ባለፈው ጠቅላይ ሚኒስትሩ ያጠቃላይ ያለውን ሁኔታ አስመልክቶ ፓርላማ ላይ ያደረጉትን ንግግር እንዴት አያችሁት? የነበረውን ፈተና በሁለት አመት ውስጥ በተለይ አብን መጀመሪያ አካባቢ በጣም ወጣት ድርጅት ነበር። ግን እንደዛ አልቀጠለም። ይሄንን አስመልክቶ በጣም ይቃወም ነበር። በተለይ ለውጡን የተመሰረተ አካባቢ በከፍተኛ ደረጃ ይቃወም ነበር። ብዙዎቹ የአብን አመራሮች ወጣቶች ነበሩ። የነበረውን ፈተና ጠቅላይ ሚኒስትሩ
ባለፈው ሁለት አመት ውስጥ እና ለውጡ የነበረውን ፈተና እንዴት አያችሁት? ሁለተኛ አንዳንድ ሰዎች ምን ይላሉ አሁን እንደውም ለውጡ አሁን በቀደም ተነግ ከተቀበረ በኋላ ገና ዛሬ ነው የጀመረው የሚሉ ሰዎች አሉ። እስካሁን ትግል ላይ ነበርና አንዳንድ እንደው ስታየው የጠቅላይ ሚኒስትሩን ፈተና ስታየው በዛ ወቅት አብን ፈተና ሆኖት ነበር ለውጡ? በጣም ጥሩ ጥያቄ ነው ያነሳው። እንግዲህ አብን ሲመሰረት ያው ኮዝ አለው በበርካታ ምክንያቶች የመጀመሪያው የተመሰረተበት ወቅት የፖለቲካ እንቅስቃሴ ያየውን ሊመስል ይችላል። ያን ሲባል ምንድነው ታሳቢ ሊደረጉ የሚገባቸው መሰረታዊ ቁም ነገሮች አሉ። የአማራ ብሔርተኝነትን ህዝባዊ እንብተኝነቱ ነው የወለደው። ማለት ለምሳሌ የኦነግ ሲመሰረት ተተሳሳትኩት አርመኛለህ ይህ ናሽናሊዝሙ የገባቸው ወጣቶች ታጋዮች ሰብሰብ ብለው ህዝብ ወደ ማንቃት ነው የገቡት። ያ ትግል ህዝባዊ የሆነ ይመጣል ኢትፒኤልኤፍ እንደዛው። የአማራ ትግል ላይ ግን በኢትዮጵያዊነቱ ረጅም ዘመን ትግል የሚያደርግ ናሽናሊዝሙ የዚህ የአማራ ብሔርተኝነት የሚለው በፖለቲካል ኢንቲቲ በዛ መልኩ ተደራጅቶ ያልመጣ ትግል ነው። ያን ትግል ህዝባዊ ሆኖ ነው የመጣው። ከዛ ያ ህዝባዊ ትግል ነው ተቋም የመሰረተው ሚዲያም ፓርቲም ባንክም ምንም የመሰረተው ማለት ነው። ሶ ያ ህዝባዊ ጩኸት በፓርቲ ማዕቀፍ ውስጥ ነው ትግል ሊደረግበት ጅማሮ ላይ ሲሆን ናሽናሊዝሙ አዲስ ከመሆኑ የተነሳ ኢንፋንት የሆነ እያደገ የሚሻሻል ከመሆኑ የተነሳ የተለያዩ ስህተቶችም ምናምን ይታያሉ። በጎም ነገር ይኖረዋል። ከለውጥ እንቅፋትነትና አድራጊነት አንጻር ሲታይ ግን ዝሩ ሆኖ ከተበተነው የአማራ ፖለቲካ በተቋም ሳይታቀፍ ቢቀር የወጣቶችን ብሶት የአማራውን ህዝብ የ30 ዓመት 40 ዓመት የቆየ ጭቆና ጫና በሪቶሪክ ደረጃ አይተ ከሆነ እኮ አንድ አድቫንቴጁ ነው በዛው የግረ መንገድ ለማየት ማለት ነው። የተሳሳተ ትርክት አማራ ጠል ስርዓት የኮንስቲቱሽን ጉዳይ የህዝብ ቆጠራ ጉዳይ የትህነግ የተደራጀ ጠላትነቱ በአንድነት ኃይሉም ሲነሳ የቆየ ነው መሰል እኮ የፖለቲካ እንትኖችን አብን በመምጣቱ ምክንያት ወደ ዲያሎግ ወደ አደባባይ የወጡ አጀንዳዎች እኮ አሉ። ያንን አደራጅቶ የአማራን ህዝብ የትግል በተደራጀ መንገድ በፓርቲ መዋቅር ይዞ ለመሄድ የተደረገው ነገር አብዛኛው በጎ ነው። እንደምታውቀው ተቋም ሲገነባ ፓርቲም ላይ ሲሆን ይሄ የስቶርሚንግ የፎርሚንግ ምናምን ታይሙ ስላለ ያንን ውደቱን ይጠብቃል ከነ ድክመቱ ከነ ጥንካሬው ማለት ነው። ከለውጥ ፈተናነት አንጻር ጋር ሲታይ እኔ ግን ለለውጡ ውለተውሎለታል ብዬ ነው ገልብጬማየው። በወቅቱ የነበሩት እነ ፕራይም ሚኒስትር አብይ አህመድም ሆነ አቶ ገዱ አንዳርጋቸው እና አቶ ለማ በአማራ ወጣቶች በኩል የነበረውን ጥያቄ ሀሳብ ፍላጎት በተደራጀ መንገድ በፓርቲ መነጽር ማየት መቻል ነገሮችን በጣም ከበድ ያሉ ሲሄዱ ይህንን ስብስብ የጠሩ ውይይት ድርድር ማድረግ ተደርጓል መቻል ይሄ ለኢትዮጵያ አድቫንቴጅ ነበር። በዛን ወቅት አብን እንደ ተቋም ባይመሰረት የዛኔ ያን የተበተነ ሀሳብ ህዝብ መተንፈሻ ካጣ በሰላማዊ የፖለቲካ ትግል ጥያቄውን በዛ መልኩ አደራጅቶ የሚሄድለት አካል ካጣ በነፍጥም ቢሆን ያ ጥያቄ መጮህ ይጀምር ነበር ማለት ነው። በማንኛውም አካል የተደራጀ ኢንፎርማል ግሩፕ በለው ፎርማል ግሩፕ በፖለቲካ ጠረጴዛ ያልተነገረውን ችግሩን እየተኮሰ ማሰማት ይጀምር ነበር። ያንን በመያዝ በኩል እርግጥ ነው ሙቀቱ እንደ ሀገር እንደ አማራ ክልል እንደ አብን ብቻ አይደለም ባይዘወይ እንደ ሀገርም የነበረው ጩኸት በጣም ከፍተኛ ነው። ከዛ ሁሉ ነገር አንጻር ሪፕሬዘንታቲቭ ሆኖ ምንም በካርድ ምናምን ባይመረጥ ግን ማስ ሞቢሊቲውን ይዞ በዛ መንገድ የአማራን ጥያቄ ኦን ዘ ቴብል ማምጣቱ አብን አድቫንቴጅ ነው የነበረው። አሁን ፕራይም ሚኒስትሩ ከነበሩበት ፈተና አንጻርም ካየኸው እንግዲህ ዛሬ ላይ ነው ይህን ነገር ነው የምነግርህ። ከዚያኛ ሂደታችን ግን ፕራይም ሚኒስትሩ ይህን ሁሉ ነገር ከመናገራቸውም በፊት ጀምረን ድርጅታችን በየጊዜው ይገመገማል፣ ሂደቶቹ ይገመገማሉ። ባለፈው ዓመት የካቲት ላይ ከብዙ የፖለቲካ ፓርቲዎች በተለየ ሁኔታ አስቸኳይ ጉባኤ ጠርተን ካቢኔያችን በአዲስ መልክ አዋቅረን ፕሮግራማችን ላይ ብዙም ልዩነት የለም፣ የተወሰኑ የግራመር ምናምን ኦፌንስ ሊያደርጉ ይችላሉ ሰዎችን ምናምን ብለን ያሰብናቸውን አስተካክለን ቶናችንን በደንብ ሴት አድርገን ድርጅቱ አጠቃላይ መዋቅሩንና አደረጃጀቱን እንደ ኢንስቲትዩሽን ስለሰራ አሁን ላለው የፖለቲካ ዳይናሚክስ ምን አይነት አስተሳሰብ፣ በምን አይነት ቶን የህዝብ ግንኙነት ስራችን ላይ በምን አይነት ብስለት ለአማራም ህዝብ ለኢትዮጵያም ህዝብ ለሀገር ህልውና ለመንግስትም ደግሞ በሰለጠነ ፖለቲካ መንግስት ቆይ መደገፍ የለበትም እንደ ፖለቲካ ፓርቲ አለበት የት ላይ እንደግፈው
የት ላይ እንንቀፍና እንዲያስተካክለን እናርገው የት ላይ ጫና እናርግበት የሚለው ለይተን ግን ሀገራዊ የለውጥ ሁኔታውን የህዝባችንን ደህንነትም በተቻለ አንጻራዊ ሰላም አስጠብቀን እንደ ህዝብ ከመጡብን ልዩ የሆኑ መጥፎ አጋጣሚዎች በዚህ የለውጥ ሂደት ላይ የተከሰቱ መጥፎ አጋጣሚዎች ጋር ተያይዞም ያን ጠብቀን ውጤታማ ስራ ሰርተናልና እንደ ፈተና ሊቆጠር አይችልም። አዎ።